እናስታውስ እንደግፍ ለለውጥ እንስራ የዘንድሮ የትራፊክ አደጋ ተገጆች መታሰቢያ ቀን መሪ ቃል ነው። ዘንድሮ ባለማችን ለ15ኛ ጊዜ በአገራችን ለ13ኛ ጊዜ በተለያዩ መራ ግብር የትራፊክ አደጋ ተገጆች ቀን መታሰቢያ ተደርጓል። ሰላም ጤና ይስጥልን ውድ የትራፊክ ደህንነት ፕሮግራም ተከታታዮች እንደምን ሰንበታችኋል? በዛሬው ዝግጅታችን ዘንድሮ የተከበረውን የትራፊክ አደጋ ተገጆች ቀን ላይ ተገኝተን ያዘጋጀነው ፕሮግራም በሁለት ክፍል ይዘንላችሁ እንቀርባለን። ተከታተሉን ዘንድ በአክብሮት እንጋብዛለን። የዘንድሮ የትራፊክ አደጋ ተገጆች ቀን በሁለት ቦታዎች ተዘጋጅቶ የዝግጅት ክፍላችን በሁለቱም ላይ ተገኝቶ ነበርና የተላለፉ መልእክቶችና አንዳንድ ጉዳዮችን በማንሳት ከአደጋ ተገጆችና እንደኛ ከተጋበዙ እንግዶች ጋር ቆይታ አድርገናል። የዝግጅቶቹ ቦታዎች አንደኛው ፍሬንድሺፕ ኢንተርናሽናል ሆቴል ሲሆን የትራፊክ ማኔጅመንት ያዘጋጀው ነው። በህብረተሰብ ጤና ኢንስቲትዩት አዳራሽ ደግሞ አቤት ሆስፒታልና ፌደራል ትራንስፖርት ባለስልጣን በጋራ ያዘጋጁት ፕሮግራም ነበር። በእነዚህ ዝግጅቶች ላይ ባለድርሻ አካላትና ታዋቂ ሰዎች በመገኘት ያላቸውን ተመክሮና ያጋጠማቸውን ነገር በአሁን ወቅት የትራፊክ አደጋ አሳሳቢነቱ ምን ያህል እንደሆነ አመላክተውናል። ህብረተሰባችን ከድንገተኛ አደጋዎችና ከኢንጁሪ ወይንም ደግሞ እንደዚህ መንገድ ትራፊክ ሊከሰቱ ከሚችሉ አደጋዎች መጠበቅ ይሄ ትልቅ ትኩረት መስጠት ነው ብዬና ማስበው። በዚህም ባለፈ ጤና ሚኒስቴር ጤና ሴክተር ኢትዮጵያ ትራንስፖርት ሚኒስትሪም ጋር በመሆን አምና በተደረገው ዓለም አቀፍ የጤና አሰምብሊ የድንገተኛ አደጋዎች አገልግሎት አሰጣጥ ሪዞሉሽን አቅርበን ነበር። በአንድም ሀገር ተቃውሞ ሳይገጥመው ሪዞሉሽኑ ጸድቋል። እነዚህ ነገሮች በሙሉ አቅማችንን አበርትተው እንግዲህ 1 ሚሊዮን መኪና አይ ቲንክ 1.2 ደርሷል። አምና 1 ሚሊዮን ተብሎ ሪፖርት ስናይ የነበረ በመንገድ ካውንስል አይ ቲንክ እንግዲህ እየጨመረ ነው። 1.2 ሚሊዮን መኪና ለ110 በላይ ሚሊዮን ህዝብ በጣም ትንሽ እርግጠኛ ነኝ እንግዲህ ፕሮፖርሽኑ ባላቀውም ከአለም ትንሽ ፐር ፖፑሌሽን ትንሽ መኪና ካላቸው ሀገሮች ውስጥ ነን ያለ ነውና ግን ደግሞ አደጋ ላይ ደረጃውን የምንይዝበት ምንም ምክንያት የለም። ኢትዮጵያውያን ዲሲፕሊን ማህበረሰብ ነን ተብሎ ነው የሚታሰበው፣ እንደማመጣለን ተብሎ ነው የሚታሰበው። እንግዲህ እንደ ትራዲሽን እና ይሄ ነገር ፕራክቲካሊ ማሳየት የምንችለው እዚህ ጋር ነው። ስለዚህ ከስሜት መውጣት፣ መንገድ በአግባቡ መጠቀም፣ የተጎዱ ሰዎች ስናይ ደግሞ መርዳት፣ ቴክኒካል ሁላችን በተቻለን አቅም የመጀመሪያ እርዳታ መስጫ ቁሳቁሶች መኪናችን ውስጥ እንዲኖሩ መሰልጠንን የሚቀጥለው አመት የትራፊክ ተጎጂዎች ቀን ስናከብር በደንብ የተደራጀ አምቡላንስ ጥሪ ማዕከል ኖሮን ሰዎች አደጋ በተከሰተበት ቦታ አምቡላንስ ደርሶ ህይወት አትርፎ የሞት ቁጥር 15% ሳይሆን 50% ቀንሷል ብለን የምናከብርበት አመት እንደሚሆን ተስፋ አደርጋለሁ። እለቱን በማስመልከት ማስታወስ መደገፍና ርምጃ የጥንቃቄ ርምጃ መውሰድ የሚለው ትልቅ መልእክት ያለው ነው። በውስጡ ብዙዎቹ አደጋና ያደጋ መንስኤዎች እንደሚታወቀው በአብዛኛው ማለት ይቻላል ኢትዮጵያ ውስጥ የሚደርሱት አደጋዎች ካሽከርካሪዎች የጥንቃቄ ጉድለት ነው። ምንም ወደ ግራና ወደ ቀኝ የሚባል ነገር የለውም። ያሽከርካሪዎች የጥንቃቄ ጉድለት ነው። አንዳንድ ጊዜ እንደውም በጣም ፖላይት የሆኑ ሰዎች ሰውን ቀና ብለው የማያዩ ሰዎች ልክ መንጃ ፈቃድ ይዘው መኪና ሲነዱ እኔ ከመቼው መኪና ነድቼ አንገቴን በመስኮት ብቅ አድርጌ በተሳደብኩ ብለው የሚመኙ እስከሚመስል ድረስ በቀጥታ እንደዚህ አይነት ነገር ነው የሚስተዋለው። ቅድሚያ መስጠት የሚባል ነገር የለም። አንዳንድ ጊዜ ደግሞ ቅድሚያ የሚገባንም አሽከርካሪዎች ሳንሆን ነገር ግን መቅደም እንፈልጋለን። ቀድመን መገኘት፣ ቀድመን መታየት እንፈልጋለን። እነዚህ ነገሮች እኔ አሮ ነው በምን ሊስተካከሉ እንደሚችሉ አይገባኝም። በማሽከርከር ወቅት ትዕግስት፣
እንደገና ደግሞ ለሌላው ተሽከርካሪ ቅድሚያ የመስጠት ጉዳይ እነዚህ መታየት ያለባቸው ይመስለኛል። ሌላ አብዛኛው ችግራችን ምንድነው? ህግን ሳይሆን ፖሊስን ነው መናከብረውኛ። በሌላው ዓለም ህግ ነው የሚከበረው ፖሊሱ አይደለም። ስለዚህ ፖሊስ ከሌለ ቦታው ላይ ቀይ መብራት ጥሶ መሄድ ምንም አይደለም። ህጉን አይደለም ፖሊሱን ነው መንፈራው። ፖሊስ ከሌለ ቅድሚያ ለሚገባው ተሽከርካሪ ቅድሚያ መስጠት የሚባል ነገር የለም። ለምን ፖሊስ የለም? ይሄ ነገር መቀረፍ ያለበት ነገር ይመስለኛል። ሌላው ነገር ደግሞ መብራቶች የሚተከሉበት ቦታ ላይ ካሜራዎች አብረው ቢኖሩ መልካም ነው። በሌላው ዓለም ግን ከትራፊክ መብራቶች ጋራ ካሜራዎች አሉ። ፖሊስ ኖረ አልኖረ አይደለም። ብዙ ጊዜ አሁን አይታችሁ እንደሆነ በተለይ ከተወሰነ ሰዓት በኋላ ፖሊስ የለም የሚባልበት አካባቢ መብራት ለመጣስ ከስፒድ ውጪ ለማሽከርከር ማንም ሰው የተፈቀደለት እስኪመስለው ድረስ ያደርገዋል። በሌላው ዓለም ከሌሊቱ 6 ሰዓት አይደለም ከሌሊቱ 9 ሰዓት መብራት ካለ ይቆማል። ምክንያቱም ፖሊስ ባይኖር ካሜራው አለ። ታርጋውን ይዛል በቤቱ ነው የሚላክለት ቤቱ ድረስ መጥሪያው እና የሚከፍለው ቅጣት። ስለዚህ እነዚህ እንደው መብራቶች ላይ ቢያንስ ካሜራዎች ቢኖሩ ምንም ቢሆን አጥፊው በየትኛውም ሰዓት ይያዛል ይገኛል። አደጋ እያደረሱ የሚያመልጡ አሉ። ትልልቅ መኪናዎች ናቸው። ትልቅ መኪና ላይ መውጣት ትልቅነት አድርገው የሚወስዱት አሽከርካሪዎች አሉ። ዲሲፕሊን ያላቸው አሽከርካሪዎች የሉም ማለት አይደለም። አደጋ የሚያደርሱትም አደጋ የሚደርስባቸውም በአብዛኛው እነሱ ናቸው እና በተለይ ትልልቅ መኪና ለሚይዙ አሽከርካሪዎች የተለየ ትምህርትና የተለየ ስልጠና ቢሰጣቸው መልካም ነው። ትልቅ መኪና ላይ ሲወጣ አንድ ሰው ስራ ሊሰራ ነው እንጂ የሚወጣው ትልቅነቱን ለማሳየት፣ መንገዱ በሙሉ የኔ ብቻ ነው ለማለት እንዳልሆነ አበክሮ ሊነገራቸው ይገባል ባይ ነኝ። የመንገድ ላይ ትራፊክ አደጋ አስቀድሞ መከላከል ከሁሉም አካላት ይጠበቃል። አደጋው ከተከሰተ በኋላ ቀኑን ከማሰብ ባሻገር የአደጋውን ተጎጂዎች መደገፍና ለውጥ እንዲያመጡ ማድረግ ያስፈልጋል። የትራፊክ ግጭት ጉዳት በየቤቱ እየገባ ብዙ የዜጎቻችንን ሕይወት እያመሰቃቀለ ይገኛል። ለከባድ የአካል ጉዳት፣ ለሞት እና ለዘላቂ ሕመም እየዳረገ ይገኛል። ለዘላቂ ሐዘን እየዳረገ ይገኛል። ይህንን ብቻ ለማስታወስና ይህንን ጉዳይ ለማዘን ማዘናችንን ለማሳየት ብቻ አይደለም ይሄንን የምናከብረው። ነገር ግን የተጎጂዎች ቀን ስናከብር አንድ ከተጎጂዎቹ አንደበት የጉዳቱን ሌቨል ህብረተሰቡ እንዲረዳ ለማድረግ ነው። የመንገድ ደህንነትን የምናረጋግጥበት የተለያዩ መንገዶች አሉ። መንገድ ላይ የምንሰራቸው ነገሮች አሉ። ህግ ማስከበር ላይ የምንሰራቸው አሉ። የግንዛቤ ማስጨበጫ ላይ የምንሰራቸው አሉ። ከዛ አደጋ ከደረሰ በኋላ ሕክምና ላይ የምንሰራቸው ነገሮች አሉ። ይሄ ህብረተሰቡ ህግ አውጪው፣ ፖሊሲ አውጪው፣ ህግ አስከባሪው እና ሌሎቹ መንገድ ተጠቃሚዎቹ የትራፊክ ግጭት ጉዳትን ተረድቶ ራሳቸውን ከዛ እንዲከላከሉ ለዛ እንዲሰሩ ለማድረግ ያን ንቅናቄ ለመፍጠር ነው የተጎጂዎች ቀንን የምናከብረው በየአመቱ። ዋናነት ቀጣይ የሚደርሰውንም አደጋ ለመቀነስ የሚያስችል ትልቅ ግንዛቤን ይፈጥራል ብለን እናምናለን። በዚህ ሂደት ውስጥ ያጣናቸው ሰዎች ስናስብ፣ ለፐብሊኩም አናውንስ ስናደርግ፣ ለማህበረሰቡም ስንገልጽ ማህበረሰቡ ምን ያህል አገር እየጎዳ እንደሆነ፣ ማህበረሰቡ በማህበራዊ ህይወት ውስጥ ምን ያህል ተጽዕኖ እያረፈበት እንደሆነ የሚያስገነዝብም ጭምር ነው። እነሱን አጣን ብለን ስናስብ አንደኛ የእነሱን ቤተሰቦች፣ የተጎዱ ሰዎች መሪ ቃሉም እንደግፍ ነው። እናስብ ብቻ ሳይሆን እናስታውስ ብቻ ሳይሆን እንደግፍም አለው፣ ለውጥ እናምጣም የሚል አለው። ስለዚህ ይህን ያህል ሰው እያጣን ነው። እነዚህን ሰዎች ልንደግፍ ይገባል። የተጎዱ በርካታ የማህበረሰቡ አካላት አሉ። ማህበረሰቡ እነዚህ የተጎዱትን ቤተሰቦች በኢኮኖሚም በሶሻልም ድጋፍ እንዲያደርግላቸው ጥሪ እያቀረብን ነው። ከዛ ደግሞ ለውጥ እናምጣ ብለን ስንል ደግሞ በቀጣይ ይሄ የሚደርሰውን ክፉ አደጋ ማህበረሰቡ በትብብር የሚመለከተውም አካል ግንዛቤ ወስዶ
እኛም እኔም አንተም ሌላውም ማህበረሰብ የሚያሽከረክርም ከሆነ ተጠንቅቆ እንዲያሽከረክር ህጉን እንዲያከብር፣ እግረኛም ከሆነ የእግረኞችን ህግ አክብሮ ለውጥ እንዲያመጣ ነው። ያ ሁላችንም አደጋው የሚመጣው በሰው ነው፣ የሚሞተውም ሰው ነው። የትራፊክ አደጋ ተጎጂዎች ቀንን ማሰብ እኔ ሁለት መሰረታዊ ጥቅም አለው ብዬ አስባለሁ። የመጀመሪያው ነገር በትራፊክ አደጋ ምክንያት ቤተሰቦቻቸውን ያጡ፣ አልጋ ላይ የወደቁ ወይም ደግሞ ከባድም ቀላልም የአካል ጉዳት ዘላቂ አካል ጉዳት የደረሰባቸው ሰዎች ከአደጋው በኋላ ለረጅም ጊዜ ቤታቸው ተቀምጠው ትካዜ ውስጥ በሆኑበት ሁኔታ እንዲህ አይነት መርሃ ግብሮች መዘጋጀታቸው ለካ ተገጭተን ብቻ አይደለም የምንወድቅ፣ አደጋው በእኛ እንዲበቃ ስራ እየተሰራ ነው። ስለዚህ ከተገጨንም በኋላ የሚያስበን አካል አለ። በተለይ ደግሞ እንዲህ አይነት መድረኮች ሲዘጋጁና የጉዳቱ ሰለባዎችም ጭምር ሲገኙ ለነሱ መንግስታዊም ሆነ መንግስታዊ ያልሆኑ አካላት የሚያደርጉት ድጋፍ ሌሎችም ሰዎች ከዚህ ከሶስተኛ መድን ፈንድ ሊሆን ይችላል ከሌሎች ሰዎችም እገዛ ማግኘት እንዲችሉ በህግ መብታቸው እንዲከበር ከዛም ባለፈ ደግሞ ጥፋት አጥፊዎችም ደግሞ እንዲጠየቁ ምክንያት የሚሆን ነውና እለቱን ስንዘክረው እነዚህን ሁሉ ሰዎች የአደጋ ተጎጂዎችን ማለት ነው ስለ ራሳቸው እንዲያስቡ ስለ ቀጣይም እንዲያስቡ በእኔ ብቻ ይብቃ ብለው በአካባቢያቸው የሚያስተምሩትን ትምህርት ለብዙ ሰዎች እንዲዳረስ ምክንያት የሚሆን ነው። ሌላው ደግሞ ለአሽከርካሪዎች ነው። ዛሬ በጥንቃቄ ማሽከርከር ካልቻሉ ትላንት አደጋ ደርሰው ህግ ቁጥጥር ስር ሆነው ማረሚያ ቤት እንዳሉት አሽከርካሪዎች እነሱም የነገ እጣቸው ማረሚያ ቤት መውረድ፣ በህግ መጠየቅ፣ ከአይምሮ እዳ ነጻ አለመሆኑን ጭምር ስለሚያሳያቸው እንዲህ አይነት መርሃ ግብሮች ሲዘጋጁ አሽከርካሪዎችም ቆም ብለው ያስባሉ። ከወንድሞቻቸው መማር፣ አደጋን አለማድረስ። ስለዚህ ሰላማዊ የሆነ የትራፊክ እንቅስቃሴ እንዲያደርጉ በራሱ ምክንያት ይሆናል ብዬ አስባለሁ። የዚህ የተጎጂዎች ቀን የማሰቢያ በዓል ዋነኛ ዓላማው ተጎጂዎች ስለ ጉዳታቸው መጠን እያሰቡ እንዲጨነቁ እንዲረበሹ ሳይሆን በዋናነት እነሱ ላይ የደረሰው ችግር ከማን ስህተት ነበር? አሽከርካሪው ነበር? እግረኛው ነበር? በራሳቸው ምክንያት ነበር? ሌሎቹ እስከዚህ ላይ ምንድን ነው መማር ያለባቸው? ሌሎቹ ተጨማሪ እንደዚህ አይነት አደጋዎች እንዳይከሰት ምን አይነት ጥንቃቄ ነው መደረግ ያለበት የሚለውን መልእክት ለማስተላለፍና የህብረተሰብን ግንዛቤ ለማሳደግ ታስቦ የሚዘጋጅ ፕሮግራም ነው። በመንገድ ላይ የትራፊክ አደጋ መከላከል ላይ የበጎ ፈቃድ ኞች አስተዋጽኦ ከፍተኛ ነው። በተለይ ደግሞ በታዋቂ ሰዎችና በተጽኖ ፈጣሪ ሰዎች ሲሆን ተቀባይነቱ ከፍተኛ ይሆናል። አርቲስት ሰለሞን ታሼ ወይም ጋጋ በበጎ ፈቃድ ስራ ላይ የተሰማራ አርቲስት ነው። ወደ ትራፊክ በጎ ፈቃድ አገልግሎት እንዴት እንደገባና ህይወት የማዳን እርካታው ምን እንደሚመስል አናግረነው ነበር። ወደዚህ ስራ የገባሁት ያለፈው አመት የገና በዓል ፕሮግራም ላይ ከትራፊክ አደጋ ጋር በተያያዘ የትራፊክ ፖሊስን ተመስዬ በመስቀል አደባባይ ላይ አስተናብር ነበር እና በማስተናብርበት ሰዓት አየሁኝ የአሽከርካሪዎችንም ግዴለሽነት፣ የእግረኞች እንዝላልነት፣ በሀሳብ መመሰጥ፣ ባለማስተዋል አሽከርካሪ ብቻ ሳይሆን እግረኛውም እንዲሁም ደግሞ የትራፊክ ፖሊሶችን ድካም እና ጉዳታቸውን አየሁኝ። ማለት ሰው አይረዳቸውም፣ እኔ ማሽከርካሪ ስለሆንኩኝ አልረዳቸውም ነበረ። ግን የዛን ቀን አንድ ሰዓት ተኩል አካባቢ ነው ቆሜ ያሰናበርኩት። በእውነት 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 በአሽከርካሪዎችን አዘንኩኝ፣ በእግረኛ አዘንኩኝ፣ ለትራፊክ ፖሊሶች ግን አዘንኩላቸው። እና በቃ ከዛን ጊዜ በኋላ የትራፊክ አጋዥ የሚለውን ልብስ ለብሼ በየመንገዱ ሰው ሲበዛ መኪና ቆሜ ጥግዤ አሰናብራለሁኝ። አዲስ አበባ ብቻ ሳይሆን ከከተማም ስወጣ እንደዚህ አይነት ነገር እየሰጠው እገኛለሁ። ማንም ዛሬ ያለበት ቦታ ላይ የደረሰው በሆነ ሰው በጎ ፈቃድ አገልግሎት አግኝቶ ነው። እኔ ደግሞ ምናልባት አሁን ሙሉ ጊዜን ማለት ትችላለች መኪናን አሁን ውጭ ላይ ብታያት የበጎ ፈቃድ ልብሴ ለብሼ ድምፅ ማጉያ ገጥሜለት በራሴ እየዞርኩኝ ነው የምቀሰቀሰው። ና አክቹዋሊ አሁን በጎ ፈቃድ ልክ ነው፣ በጎ ፈቃድ ነው። ግን የማደርገው ነገር ልክ ቤተሰብሽን ለማዳን የምታደርገው፣ ምክንያቱም ሀገር ስትድን ቤተሰብ ይድናል። ያን ሰው ጉድለት፣ ያን ሰው ሞት ሁላችንን ነው የሚገለን የሚያጠፋን። ምክንያቱም አንድ ሐኪም
ሞተ ማለት ስንት ሀገራዊ ጉዳት ማለት እና በቃ ማለት ማድረግ የተደረገልኝ ነኝ ማድረግ አለብኝ። መኪና በተለይ አሁን እኛ ሀገር ውስጥ በአብዛኛው ዘመናቸው ያለፈባቸው ከኔ መኪና ጨምሮ እና በጣም የቆዩ መኪናዎች ናቸው፣ ያገለገሉ ናቸው። አዲስም ቢሆን ሰው ሰራሽ ነው። እንኳን ሰው ሰራሽ አይደለም ፈጣሪ ሰራሽ የሆነው እንኳን ሰው አንዳንድ ጊዜ ራሱን መቆጣጠርና መግዛት ያቅተዋል። ስለዚህ ሰው ራሱን መግዛት የማይችል ከሆነ የአሽከርካሪ ማለት ደግሞ ተሽከርካሪ መቆጣጠር እንደማይቻል መረዳት ተገቢ ይመስለኛል። እና ማስተዋል፣ አሁንም ማስተዋል፣ አሁንም ማስተዋል፣ በማስተዋል መዳን አለ። በቃ በማስተዋል በመኪና አደጋ የሚመጣው ጉዳት ደግሞ የአንድ ወርና የሁለት ወር አይደለም፣ ዘላቂ ነው። እና እንጠንቀቅ፣ እንጠበቅ፣ እናስተውል ነው የምለው። የመንገድ ላይ ትራፊክ አደጋ በየጊዜውና በየሰዓቱ የምንሰማቸው አሳሳቢ አደጋዎች ከምንላቸው አንዱ ነው። ታዲያ ይህንን አሳሳቢ የሆነውን የመንገድ ላይ ትራፊክ አደጋ እንዳይደርስብንና ለመከላከል እየተደረገ ያለው ጥረት እምብዛም ነው። እንግዲህ የትራፊክ አደጋ ከደረሰ በኋላ አደጋው ላይ ከመወያየት አስቀድሞ የሚሰሩ ስራዎች ናቸው በጣም ውጤታማ የሚሆኑት። ያ ማለት እንግዲህ ባለሙያዎች የአደጋውን መንስኤ በአንድ በኩል ያጠናሉ። የሚጠኑ ጥናቶች ከሼልፍ ላይ ወርደው መሬት በደንብ መሰራት መቻል አለባቸው። የአደጋ መንስኤዎቹ መለየት መቻል አለባቸው። ለምሳሌ የመንግስት አካላት የመንገዱ ችግር፣ የትራፊክ ምልክትና ማመልከቻ ችግር ከሆነ ለአደጋው መንስኤ የሚሆነው እሱን እንዲያስተካክሉ ማንቂያ ደውል ይሆንላቸዋል ማለት። ከዛ ውጪ አደጋው በስነ ምግባር ችግር የሚያደርስ አሽከርካሪ ካለ አደጋው ከደረሰ በኋላ ስላሉት ጉዳዮች ከመተንተን ይልቅ አደጋው እንዳይደርስ ቀድሞ እንዲያስብ ማድረግ ይገባል። ስለዚህም አሽከርካሪዎች በተለይ 85% በላይ የሚሆነው አደጋው የሚደርሰው በአሽከርካሪዎች እንደመሆኑ አሽከርካሪዎች ይህንን አደጋ እንዳያደርሱ የሚመለከታቸው አካላት ስራውን በደንብ መስራት መቻል አለባቸው። ለምሳሌ ትራፊክ ማኔጅመንት ይሆናል፣ ለምሳሌ ማህበራት ሊሆኑ ይችላሉ፣ የመንግስት አካልም ጭምር የስነ ልቦና ባለሙያዎችም ሊሆኑ ይችላሉ። ና አሽከርካሪው ላይ ያለውን ችግር ተረድቶ ከዚህ ችግር ባሻገር እሱ መልካም የሆነ ፍሰትን ማያደናቅፍ አደጋ ማያደርስ መልካም አሽከርካሪ ሆኖ እንዲወጣ አስቀድሞ ስራዎች መሰራት አለባቸው። እነዚህ በስልጠና እንደዚህ የለብለብ የፕሮግራም ስልጠና ሳይሆን አደጋው ከደረሰ በኋላ ከምናወራ ስለ ተጎጂዎችና ተጎጂዎችን ስለማገዝ ከምናወራው አስቀድመን አደጋውን እንዳይደርስ አሽከርካሪው ላይ ማውራት የበለጠ ውጤታማ ያደርጋል ብዬ አስባለሁ። አቅሜ በፈቀደው አቅማችን በፈቀደው ነገር ሁሉ ልንደጋገፍ፣ ምክንያቱም ሌላውን መደገፍ ሌላው ማድረግ ማለት ለራስ ማድረግ ስለሆነ፣ ስለዚህ ቀኑን በማሰብ ብቻ ሳይሆን አካባቢያችን ያሉ የተጎዱ ሰዎችን ባለን ነገር እንጎብኛቸው እላለሁ። እባካችሁ ቤታችሁ መጥቶ እስኪያንኳኳ ድረስ አንሆን፣ አስቀድመን እንጠንቀቅ። አሁን የምለው እንጠንቀቅ እባካችሁን ማለት በኮቪድ ምክንያት አንድ ባለሙያ ብዙ ግዴለሽነት ያሳይ ነበርና አንድ ጊዜ በጣም የቅርቡ የሆኑ ሰዎች አባትና ልጅ ሲሞቱ የአይኑ ተመልካች ሲሆን በጣም ደነገጠና በጣም ተጠንቃቂ ሆነ። እና የምናውቀው ሰው እስክናጣ ድረስ አለም ጠንቃቃ መሆን ያለብን፣ በርቀት ያለው ወደ እኛ የማይመጣበት ምንም ዋስትና የለንም። ስለዚህ እንጠንቀቅ፣ እንጠበቅ። ውድ ተመልካቾቻችን፣ የትራፊክ ተጎጂዎችን ቀን በማሰብ ያዘጋጀነው ክፍል አንድ ፕሮግራም የተከታተላችሁትን ይመስል ነበር። በክፍል ሁለት ዝግጅታችን በእለቱ የተገኙትን የትራፊክ አደጋ ተጎጂዎችንና ሌሎች አካላት የሰጡትን አስተያየት ይዘን እንመጣለን። መልካም ጊዜ። Yeah.
ተስተናግደናል።